ይህ ዘወትር እሁድ ከ3:00 PM እስከ 4:00 PM በመንበረ ጸባኦት ቅድስት ሥላሴ ቅድስት ጽዮን ማርያምና ቅዱስ አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘጋጅቶ የሚቀርብ ፍኖተ ሕይወት ዘተዋሕዶ የራዲዮ አገልግሎት ነው። የተወደዳችሁና የተከበራችሁ አድማጮቻችን እግዚአብሔር ሰላም ፍቅር ቸርነትና ጥበቃነታችን የቅድስት ጽዮን ማርያም አማላጅነትና ጸሎት የቅዱሳን ሁሉ በረከትና ረድኤት በእያላችሁበት ይድረሳችሁ ይብዛላችሁ። እንኳን ለአብይ ጾም 5ኛ ሰንበት አደረሳችሁ። ደብረ ዘይት ተብሎ ይታወቃል። ታላቅ አብይ ጾም ሰንበት ነው። እንኳን ለደብረ ዘይት ለበዓለ ደብረ ዘይት አደረሳችሁ። የበዓሉ በረከትና ረድኤት በሁላችን ላይ ይደርብን። ማይለ ጾምን በሰላም አስጨርሶ ለብርሃነ ትንሣኤው ያድርሰን። ዛሬም ጥሩ መርሃ ግብሮች ይዘንላችሁ ቀርበናል። ጸሎት ጸልየን ወደ መርሃ ግብሮቻችን እንገባለን። እንዲያውም ዛሬ ታላቅ እንግዳ ይዘንላችሁ ቀርበናል። መምህር መላኩ አስማማው እንግዲህ በተለያዩ ጉዳዮች እንነጋገራለን እና ሁላችሁም እንግዲህ ከኛ ጋር እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ትቆያላችሁ። እንጸልያለን። ሁላችሁም እንግዲህ በያላችሁበት መጸለያችሁ በጎ ነው እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ እግዚአብሔር ሆይ በሰላም ስለዋልከን እናመሰግናለን። የቀረው ማዓልት ባርከ ቀድሰ በሰላም አውለት አሳድረን ዘንድ እንለምናሃለን። የምንነጋገርበት ነገር ሁሉ ጌታ እግዚአብሔር ሆይ ባርክልን፣ ቀድስልን። ምእመናንን የሚያነጽ ቅዱስ ቤተክርስቲያን የሚጠቅም አንተን የሚያከብር አድርግልን። አድማጮቻችን ሁሉ በያሉበት ባርክልን፣ ቀድስልን። ኃጢአታችን በደላችን ሁሉ በቸርነት ይቅር በለን። ሀገራችንና ህዝባችን ቤተክርስቲያናችን በሰላም በፍቅር በአንድነት ጠብቅልን። ስለሰጠህን ስላደረክልን ሁሉ እንዲህ እያልን ቅዱስም እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉ ይቅር እንደምንል አቤቱ፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታ እግዚአብሔር ሆይ የአድማጮችን ኃጢአት ሁሉ በቸርነትህ በምሕረትህ ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። የተወደዳችሁና የተከበራችሁ አድማጮቻችን እነሆ ከጸሎቱ ተመልሰናል። አሁን ወደ መርሃ ግብሮቻችን ወደ ዋናዎቹ እንገባለን። ዛሬ ታላላቅ መርሃ ግብር ርዕስ ይዘን ቀርበናል። እንግዲህ በደብረ ዘይት ዛሬ ደብረ ዘይት ነውና በደብረ ዘይት እንጀምራለን። የተወደዳችሁና የተከበራችሁ አድማጮቻችን አሁን ወደ መርሃ ግብራችን እንገባለን። እንግዲህ ዛሬ ወንድማችን መምህር መላኩ ይዘንላችሁ ቀርበናል። መምህር መላኩ ለማታውቁት እንግዲህ ብዙ መምህራችንን እናስተዋውቅበት ምንገልጽበት ብዙ ነገር አለ። በዚህ ባለን ጊዜ ዘርዘረን ማንዘልቀውም። ቅድስት ቤተክርስቲያን በተለያየ መንገድ የሚያገለግል ወንድም ነው። አሁን ወደ 10 የሚጠጉ መጻሕፍቶች ጽፎ ቅድስት ቤተክርስቲያንን በዓለም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንዲጠቀሙበት፣ ምእመናን ብቻ ሳይሆን አገልጋዮችም አስተማሪዎችም የሚጠቀሙባቸው መጻሕፍቶች በጣም በተለያየ ርዕስ በጣም ድንቅ የሆኑ መጻሕፍቶች ጽፎ ለቅድስት ቤተክርስቲያን እንዲሁ ለምእመናንም ለአገልጋዮችም እንዲሁ ያበረከተ ወንድም ነው። መጻሕፍቶቹ ደግሞ በጣም ታማኝ የሆኑ መጻሕፍቶች ናቸው። ማለት እውነት ነው የሚናገረው። ዓለም አቀፍ የሆነ እውቀት ነው ያለው። ስለዚህ ዝም ብሎ ተባለ ተብሎ የሚጽፍ አይደለም። በትክክል በደንብ ሪሰርች አድርጎ አረጋግጦ የሚጽፍ ነው እና ለትምህርት የሚሆኑ ማስተማሪያም ሊሆኑ የሚችሉ መጻሕፍቶች ናቸው። ስለዚህ ስለ እነዛ መጻሕፍት ብዘረዝር አሁን ለጊዜ አይበቃንም። ስለዚህ ከዚህ በፊትም አቅርበነው ስለነበረ በመጠኑ ሰምታችኋል። ዛሬ ባቀረብነው ርዕስ ላይ ባስተዋውቃችሁ ደስ ይለኛል። ዛሬ በሶስት ነገሮች እንነጋገራለን። አንደኛ ደብረ ዘይት በዓለ ደብረ ዘይት ስለሆነ ታላቅ በዓል ስለሆነ በዓለ ደብረ ዘይት አንድ 10 ደቂቃ ያህል እንወስዳለን ከወንድማችን ጋር። ከዛ በኋላም ከመጻሕፍቱ አንዱ በጣም ጠቃሚ የሆነ ከሁሉ በላይ ሁሉም ጠቃሚዎች ቢሆኑም በተለይ ለቤተክርስቲያናችን በጣም አስፈላጊ የሆነ ለእናንተ ለምእመናን ለአገልጋዮችም የሚጠቅም
ከመጽሐፍ ቅዱስ ጋር እንተዋወቅ የሚለው መጽሐፉ በሱ ዙሪያም የተወሰነ እንነጋገራለን። የመጽሐፉ ጭብጥ ሐሳብ እንዲገባችሁ እንድትጠቀሙበት ነገር ስለሆነ በዛ ዙሪያም እንነጋገራለን የተወሰነ። ሌላም ደግሞ በግዕዝ ዙሪያም ትምህርት ያስተምራል፣ ኦንላይን ያስተምራል፣ በተለያየ መንገድ ያስተምራል። በአለም ላሉ ኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ሳይሆን ለኢትዮጵያውያን ሁሉ ግዕዝን የሚወዱ ያስተምራል። እና በፊደል ዙሪያ ብዙ ችግሮች ይገኛሉ። ብዙ አዋቂ ሰዎች ፊደልን ሲሳሳቱ ሲታያልና በዛ በኩል ትንሽ እንዲያብራራልና ግልጽ እንዲያደርግልን እንዲያውም በጣም ቁልፍ የሆኑትን የፊደል ጉዳዮችን እንዲያብራራልን በዛ ጥያቄ እንጠይቀዋለን። በሌላ ጉዳዮችም እንደዚሁ እንጠይቀዋለን፣ እንነጋገራለን። እንግዲህ እናንተም ጥያቄ መጠየቅ ትችላላችሁ። በ703-606-1976 ደውላችሁ ከነዚህ ጋር ተያያዥነት ያላቸው ጉዳዮችና ሌሎችም ርዕሶችም በጣም አንገብጋቢ የሆኑ አስፈላጊ የሆኑ ርዕሶችም ካነሳችሁ ዛሬ ካለን እንነጋገርባችኋለን። ጊዜ ከሌለን ደግሞ ሌላ ጊዜ የሚቀጥለው ሳምንትም ይሆን ሌላ ጊዜም እንደዚህ እንመለስባችኋለንና እየደወለ ቴክስት እያደረጋችሁ እንግዲህ ትነግሩናላችሁ ወይ መልእክት ትተዋላችሁ ማለት ነው። በጎ ነው። አሁን ወደ በዓለ ደብረ ዘይት ወደ ተታላቁ በዓል በዓለ ደብረ ዘይት እንገባለን። ስለዚህ ወንድማችን በበዓለ ደብረ ዘይት የሚላችሁን ትሰማላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቀ ኅሩያን ቀሲስ ይስሐቅ እንዲሁም የቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ሁሉ አምላካችን እግዚአብሔር በሰላምና በሕይወት ጠብቆ እንኳን ለዚህ ታላቅ በዓል ደብረ ዘይት እያልን ለምንጠራው የመድኃኒታችን የኢየሱስ ክርስቶስን ቃል ለምናስታውስበት በዓል እንኳን አደረሳችሁ። እግዚአብሔር አምላካችን በዓሉን የሰላም በዓል ያድርግልን። እንግዲህ ያው ሁላችሁም እንደምታውቁት የዛሬው ዛሬ የምናስበው እሁድ በቤተ ክርስቲያናችን ቀኖና በአብይ ጾም ካሉት ሰንበታት አምስተኛው ሰንበት ነው። በአብይ ጾም ውስጥ ያሉት ሰንበታት ሁሉ ስም አላቸው እንደምታውቁት። ስለዚህ ዛሬ የምንነጋገረው ደብረ ዘይት የሚባለው ምንድን ነው? ደብረ ዘይትስ ለምን ተባለ? በጾሙ ውስጥ ስለምንድን ነው ገብቶ ሊከበር የቻለው የሚለውን ከስያሜውም በመነሳት ነው። እንግዲህ ደብረ ዘይት ቃሉ የግዕዝ ቃል ነው። በመጀመሪያ ደብረ ዘይት የቦታ ስም ነው፣ የአንድ ተራራ መጠሪያ ስም ነው። ስሙ የግዕዝ ስም ነው ማለት በቋንቋችን ስለሰየም ነው ማለት ነው። ስለዚህ ደብር ማለት ተራራ ማለት ነው፣ ዘይት ማለት ደግሞ ወይራ ማለት ነው። ስለዚህ የወይራ ተራራ ማለት የወይራ ዛፎች የሚበዙበት አካባቢ ስለሆነ ከቦታው አንጻር ቦታው ኮረብታማ ስለሆነ ተራራ ስለሆነ ደብር ብለነዋል። በዚህ አካባቢ ደግሞ ወይራዎች ስለሚበዙበት የወይራ ተራራ ተባለ። ይህ እንግዲህ ስያሜው ነው። ይህ ደብረ ዘይት በጾሙ ውስጥ የሚከበረው የሚታሰበው ለምንድን ነው በዚያ የገባው የሚለው ጥያቄ ደብረ ዘይት በተለይ በሐዲስ ኪዳን ዓለምን ለማዳን የመጣው የሁላችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ የተመላለሰበትና ታላላቅ ድንቅ ነገሮችን ያደረገበት በእምነታችን ቁልፍ የሆኑ መሰረታውያን መልእክቶችን ያስተላለፈበት ቦታ ስለሆነ በሐዲስ ኪዳን በታላቅ በዓል ተሰይሞ የመድኃኒታችን የኢየሱስ ክርስቶስን የማዳን ሥራ ተሸክሞ እንዲታሰብ ተደርጓል። በደብረ ዘይት ውስጥ የምናያቸው ብዙ ነገሮች ስላሉ ደብረ ዘይት እንዳልኳችሁ አምስተኛው ሳምንት ነው። በቤተ ክርስቲያናችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደብረ ዘይት ብዙ የሚደረጉ ነገሮች አሉ። በአመጋገብም ጭምር በቤተ ክርስቲያን የሚደረጉ ብዙዎች አሉ። ነገር ግን ወደዚያ ከመሄዴ በፊት ምን ተደረገ በደብረ ዘይት? መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ምን አደረገ የሚለውን እናያለን። አምስት ታላላቅ ነገሮችን አድርጓል በዚያ። አንደኛው ሆሳዕና የተባለውን በዓል ወደፊት እናከብራለን። እንደምታውቁት ሆሳዕና ማለት መድኃኒት ማለት ነው። በዚህ ዕለት
ወደ ኢየሩሳሌም የገባው በዚህ ቦታ ነው። ከዚህ ቦታ ተነስተው ወደ ኢየሩሳሌም ገባ። በዚህ ጊዜ አምላክነቱን ለዓለም ያስተዋወቀበት የሆሳዕና በዓል አምላክነቱን በቀጥታ ስነ ፍጥረት ሁሉ ግዑዛን ፍጥረታት ሳይቀሩ ያመሰገኑበት ዕለት ስለሆነ የሆሳዕና በዓል የክርስቶስን አምላክነት በግልጽ ያስተማረና ያሳየ በዓል እንደሆነ ቤተክርስቲያናችን በደንብ ታስተምራለች። ስለዚህ አንደኛው ታሪክ በሆሳዕና በዓል ከዚያ ከደብረ ዘይት ተነስተው ወደ ኢየሩሳሌም ገባ ባስደናቂ ምልክቶች ማለት ነው። ሁለተኛው በዕለተ ሐሙስ ከስቅለቱ በፊት ባለው ሐሙስ የተያዘው በዚሁ ተራራ በደብረ ዘይት ተራራ ስር በጌቴሰማኒ ነው። ጌቴሰማኒ የሚገኘው በደብረ ዘይት ተራራ ስር ነው እና በዚሁ ቦታ ነው የተያዘው መድኃኒታችን ኢየሱስ ክርስቶስ የሁላችን አዳኝ ለሁላችን ዋጋ ለመክፈል የተያዘው በዚህ ቦታ ነው። ሌላው ሞትን ድል አድርጎ በተነሳ በ40ኛው ቀን በ34 ዓመተ ምህረት አካባቢ ከዚህ ደብር ተነስቶ ነው ቅዱሳን ሐዋርያት እያዩት በክብር ወደ ሰማይ ያረገው ከደብረ ዘይት ተነስቶ ነው። አራተኛው ስለ ኢየሩሳሌም መፍረስና ስለ መቅደሱ መፍረስ እንዲሁም ስለ ዓለም ፍጻሜ ይሄ በሰፊው ዛሬ የምናየው ነው። ስለ ዓለም ፍጻሜ በዚህ ቦታ አስተምሯል። በሐዋርያት ጥያቄ መሰረት በዚህ ቦታ ስለ ዓለም ፍጻሜ ያመጣጡ ጉዳይ እንዴት እንደሚሆን ከመምጣቱ በፊት ስለሚከሰቱት ነገሮች በዓለም ላይ ስለሚታዩት ነገሮች ቀድመን እንድንዘጋጅ ምልክቶቹን ሁሉ ለዓለም ያስረዳው በዚህ ቦታ ሆኖ ነው። በመጨረሻ እንግዲህ በትንቢተ ዘካርያስ ምዕራፍ 14 ላይ እንደሚገኘው በዓለም ፍጻሜ እንደገና ተመልሶ በግርማ መለኮቱ የሚመጣው በዚህ ደብር ላይ ነው። በመሆኑም ደብረ ዘይት የተባለው ተራራ ስሙ በቤተ ክርስቲያናችን ከዘጠኙ ንዑሳን በዓላት አንዱ ነው። በበዓላት ቦታ ገብቶ እንዲከበር የተደረገውና ይህንን ታላቅ ዝና ያገኘው በዚህ ምክንያት ነው። ምክንያቱም የዓለም መድኃኒት የሁሉ ፈጣሪ እነዚህን የጠቀስኳቸውን ሁሉ ተአምራት ያደረገበት ሁላችንንም ያስተማረበት ቦታ ስለሆነ እንግዲህ ስያሜውንና በቦታው የተደረገውን ይዘት በተመለከተ ይህንን ይመስላል። ምልክቶቹን ደግሞ ያው ቀጥለን እናያለን። በጣም ጥሩ ነው መምህር። እንግዲህ መቀጠል ትችላለህ ምልክቶቹን። በጣም እንዲያው ማስፈላጊ ናቸው። ያንዳንዱ መመን ማስተዋል አለበት። የምንዘጋጅበት ጊዜ ነው። ምልክቶቹ እየተፈጸሙ ስለሆኑ በደንብ ምልክቶቹ መዘርዘራቸው መነገራቸው በጣም ማስፈላጊ ነውና እስቲ ምልክቶቹ እንዴት ናቸው? እንግዲህ ምልክቶቹ ለዛሬው ማነብላችሁ በማቴዎስ ወንጌል ምዕራፍ 24 ከ3 እስከ 14 ያለውን ነው። ነገር ግን በሌላ ቦታም በብዙ ቦታዎች ተጽፈው ይገኛሉ። ስለ አመጣጡ ጉዳይ ስለ ዓለም ፍጻሜ ጉዳይ በብዙ ቦታዎች ተጠቅሰው ይገኛሉ። ሁሉም ግን ለዛሬው ይሄን አነብላችኋለሁ። ሌሎቹም በዚህ ሊጠቃለሉ ይችላሉ። እና ቃሉ እንደሚለው በማቴዎስ 24 ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡ። ወደ እርሱ ቀርበውም ንገረን ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድነው? አሉት ይላል። መድኃኒታችን ኢየሱስ ክርስቶስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳልና ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችኋልም። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣
እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመጻም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል። እንግዲህ ምልክቶቹ እነዚህን ይመስላሉ። እነዚህን ምልክቶች በሶስት መሰረታዊ ነገር ልንመድባቸው እንችላለን። አንደኛው እምነትን በተመለከተ ነው። በእምነታችን ብዙ እንደምንፈተን የዓለም ፍጻሜ እየቀረበ በሚሄድ ጊዜ መድኃኒታችን ኢየሱስ ክርስቶስ እንደሚለው በእምነታችን ታላቅ ፈተና ይመጣብናል። ምን አይነት ፈተና? የሐሰት ነቢያት ይነሳል። ሐሰተኞች ነቢያት ከእግዚአብሔር ተልከናል፣ ከአምላክ ተልከናል፣ ተናገሩ ተብለናል፣ አውጁ ተብለናል እያሉ የሐሰት ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከዚያም አልፎ ተርፎ በስሜ ይመጣሉ። መጀመሪያ በቅዱሳን ነቢያት ስሜ ይመጣሉ፣ እግዚአብሔር ልኮናል እያሉ ቀደም ተከተላቸው የምልክቶቹ። አሁን በተመሳሳይነታቸው ነው እየከፈልኳቸው ያለሁት። ምናልባት ሐሰተኛ ነቢያት ይመጣሉ የሚለው መጨረሻ ስለሆነ ወደ ኋላ ለምን እንዳመጣሁት ግራ እንዳይገባችሁ ነው። ስለዚህ መጀመሪያ ሐሰተኞች ነቢያት ይመጣሉ፣ ከዚያ በኋላ እኔ ክርስቶስ ነኝ እያሉ በስሜ ራሱ አምላክ ነን ብለው ይመጣሉ። በዚህ ጊዜም ትፈተናላችሁ። ይህንን ነገር ባለመቀበላችሁ፣ ይህንን ነገር ባለማመናችሁ በእምነታችሁ ታላቅ ፈተና ይመጣል። ይገሏችኋል፣ ያሳድዷችኋል፣ እምነታችሁ ይፈተናል ነው። እነዚህ ሐሰተኞች ክርስቶሳውያንና ሐሰተኞች ነቢያት ሲመጡ ዝም ብለው ብቻ አይደለም፣ በምትሃት የሚያደርጉት የሚያስመስሉት ነገር አለ። በትክክል ብዙ ተአምራትን ያሳያሉ። መስለውም የሚመጡት እኛ እንደምንጠብቀው ወይም ተራ ሰው መስለው አይደለም። ብዙ ነገር እያሳዩ ብዙዎችን ወደ ራሳቸው ይወስዳሉ። ስለዚህ አንዱ ምንድን ነው? በእምነታችን መፈተን ነው። ሁለተኛው ምንድን ነው? ሰዎች ራሳቸው የሚፈጥሩት ችግር ይበዛል። ሰዎች ራሳቸው ራስ ወዳድ ይሆናሉ፣ ገንዘብ ወዳጆች ይሆናሉ። ፍቅር ከምድር ይቀዘቅዛል። መቀዝቀዝ ብቻ ሳይሆን ፈጽሞ ይጠፋል። እርስ በርስ መጣላት፣ እርስ በርስ መወጋገዝ፣ እርስ በርስ መወነጃጀል ይበዛል። እርስ በርስ መገዳደል ይበዛል። በዚህ ምክንያት በዓለም ላይ ጦርነት ይበዛል። መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። እርስ በርሱ ፍቅር ከሌለ፣ እምነት ከሌለ፣ ለሰው መኖር ከሌለ፣ ሰው ራስ ወዳድ ከሆነ እምነት ከሌለው፣ እምነት ልጓም ነው ይባላል። እምነት የሌለው ሰው በጣም አስቸጋሪ ነው። አባቶች ምን ይላሉ? እምነት ከሌለ እጅ አትጣለኝ ይላሉ። ምክንያቱም እምነት የሰውን ልጅ እንደ ልጓም የሚይዘው ነው። እና እምነት ከሌለ ፍቅር የለም፣ ራስ ወዳድነት ይበዛል። በዚህ ምክንያት በሰውና በሰዎች መካከል፣ በመንግስትና በመንግስት መካከል ጦርነት ይበዛል፣ እልቂት ይበዛል። እንግዲህ ሁለተኛው ምንድን ነው? ሰዎች ራሳቸው የሚፈጥሩት ችግር እየበዛ ሲሄድ እልቂት ይመጣል፣ ጦርነት ይመጣል። ሶስተኛው ምንድን ነው? የተፈጥሮ አደጋ ይበዛል። የተፈጥሮ አደጋ ሰዎች ሊቆጣጠሩት የማይችሉት ዓለም በደረሰበት የጥበብ በደረሰበት የሳይንስ ግኝት ሊቆጣጠረው የማይችል የተፈጥሮ አደጋ በምድር ላይ ይበዛል። ለምሳሌ የውሃ መጥለቅለቅ፣ የመሬት መንቀጥቀጥ፣ የእሳት ቃጠሎ የመሳሰሉት ነገሮች በዓለም ላይ ይበዛሉ። እንግዲህ እነዚህ ሶስቱ በእምነታችን እንፈተናለን። ሰዎች እርስ በርሳቸው በሚያመጡት ነገር ፍቅር ከምድር ይወገዳል፣ የተፈጥሮ አደጋ ይበዛል። ከዚያ በኋላ መጨረሻ ላይ በትንቢተ ዳንኤል እንደተጻፈው የመጨረሻው ቀን አሁን መድኃኒታችን ኢየሱስ ክርስቶስ እንደገለጠው ምንድን ነው የሚለው? ይሄ ሁሉ የምጣር መጀመሪያ ነው፣
በዚህ ጊዜ ገና ነው አያልፍም ይላል። መጨረሻው ወንጌል ለአህዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ይሰበካል። ሰው ስለ ወንጌል በደንብ ያውቃል፣ ስለዚህ ምልክት በደንብ ያውቃል። ከዚያ በኋላ በትንቢተ ዳንኤል እንዳየነው ትልቁ አውሬ ተብሎ በስራው አውሬ ተብሎ 666 ተብሎ የሚጠራው ሰው ነው፣ አውሬ አይደለም። ያ በግልጽ በተቀደሰው ቦታ ቁሞ ሲያይ አንባቢው ያስተውል የሚለው በነቢዩ ተተርጎ ምን ማለት ነው? ያ እኔ ክርስቶስ ነኝ የሚለው የመጨረሻው አውሬ በሚመጣ ጊዜ በተቀደሰው ቦታ ይገባል። ይሄ ምን ማለት ነው? መቅደስ ውስጥ ይገባል። መቅደስ ውስጥ ገብቶ ክርስቶስ ነኝ አምላክ ነኝ ማለት ይጀምራል። በመታት ብዙ ተአምራት ድንቅ ነገር ያሳያል። በዚህ ጊዜ የመጨረሻው ይሆናል። እና ምልክቶቹ እነዚህ ይመስላሉ። በሶስት ከፍለናቸው አለ። አሁን እንደምናየው መቼም እስካሁን የቀረን ይሄ የመጨረሻው ነው። በመቅደሳችን መግባት ነው እንጂ የቀራቸው ብዙ ክርስቶስ ነን እያሉ የተነሱ ብዙዎች ናቸው። በዓለም ዙሪያ ብዙ ሐሰተኞች ነቢያትን በዙሪያችን ነው ያሉት። እና በአሁኑ ወቅት ምንም ብዙ አይደለም የቀረን። ዓለም ከሞት አፋፍ ላይ እንዳለች ነው የምናየው። ከሞት አፋፍ ላይ እንዳለች በዘመን አቆጣጠር ታሪክ ላይ በዘመን አቆጣጠር ምሁራን በተለይ በሃይማኖት ምሁራን ስናይ አሁን ያለ ነው ከፍጻሜ ዘመን ውስጥ ነው። በመቶዎች የሚቆጠሩ ዓመታት ብቻ ነው ያሉን። መድኃኒታችን ኢየሱስ ክርስቶስ ደግሞ እንደነገረን የመጨረሻዋን ቅጽበት ማወቅ አይቻልም። በዚህ ጊዜ፣ በዚህ ሰዓት፣ በዚህ ቀን የመጨረሻው ቀን ይሆናል የሚለውን አንወቅ እንጂ ብዙ የምንዘጋጅበት ግን በቂ የሆነ ምልክት ሰጥቶናል በተለያዩ ነገሮች። ይህን ምልክቶቹን ተናገርን እንጂ የመጨረሻዋ ቀን እንዴት እንደምትመጣ ሲያስረዳ፣ ለምሳሌ ስለ ሁለቱ ሰዎች አንድ ጌታ የነበራቸው ሁለት ሰዎች ነበሩ። ሁለቱም አገልጋዮች ነበሩ። እነዚህ አገልጋዮች ተመሳሳይ ስራ ይስሩ እንጂ ሰዎቹ የተለያየ ባህሪ ያላቸው ነበሩ። እና ምን አለ መድኃኒታችን ኢየሱስ ክርስቶስ ሁለቱንም ቤቱን በሥነ ሥርዓት እንዲንከባከቡ፣ በስራቸው ያሉትን በሥነ ሥርዓት እንዲያስተዳድሩ ወክሏቸው ወደ ሌላ አገር ሄደ ይላል። ሲመለስ መቼ እንደሚመጣ አያውቁም። መሄዱን ነው እንጂ የሚያውቁት መቼ እንደሚመጣ አልነገራቸውም። ስለ ጊዜ ምጽአት ስለ አመጣጡ ሲናገር ነው፣ መቼ እንደሚመጣ አልነገራቸውም። ያ ክፉ ሰው ክፉ አገልጋይ ጌታው የሚመጣበትን ጊዜ መገመት ጀመረ። ምንድን ያደረገው? እንግዲህ ጌታዬ ይቆያል፣ ከሄደ ብዙ ስለሚቆይ ቶሎ አይመጣም በማለት እግሩን ጠብቆ በስሮ ያሉትን አደራ የተሰጡትን ሰዎች ማሰቃየት ጀመረ። ወገኖቹን ማሰቃየት ጀመረ። ኃላፊነቱን ረስቶ ለግል ጥቅሙ መኖር ጀመረ። ያኛው ግን መልካሙና ታማኙ ሰው ግን ጌታው መቼም ይምጣ መች ስለ መምጣቱ ቀን ማወቅም ራሱ አላስጨነቀው። ምክንያቱም የሚሰራው ለተርእዮ ወይም ለይስሙላ ወይም ኃላፊዎችን ለማስደሰት ሳይሆን ህሊናው የህሊና ዳኛ ይዞት በትክክለኛ እውነተኛ ስራን ስለሚሰራ በታማኝነት ሲሰራ ነበረ። ጌታውም ወዲያው ተመለሰ። ያ መጥፎውን ባሪያ ፈረደበት፣ ወደ ጨለማ ተጣለ ይለናል። በመቀጠል ደግሞ አንድ ባለጸጋ ሌባ በየትኛው ሰዓትና በየትኛው ቀን የሚመጣና ቤቱን የሚዘርፍ መሆኑን ቢያውቅ ኑሮ ቤቱ ባይበረበርም ነበር። ነገር ግን ሌባ በየትኛው ሰዓት እንደሚመጣ አናውቅም። በየትኛው ሰዓት ማንም ሌባ የሚመጣበትን ሰዓት አስተውቆ የሚሰርቅ ሌባ የለም። ሌባ ግን እንዳለ እናውቃለን። ሌባ መጥቶ ቤታችን እንደሚዘርፍ ካወቅን ምንድን ነው የምናደርገው? ቀድመን እንዘጋጃለን፣ መሳሪያን ይዛለን፣ ወይም ፖሊስ እንጠራለን። ቀድሞ ወደ ቤታችን ከመግባቱ በፊት እንይዘዋለን። ስለዚህ ብዙ ተመሳሳይ ምሳሌዎች አሉ። ነገር ግን መድኃኒታችን ኢየሱስ ክርስቶስ ያለን ቀኗንና ቅጽበቷን አታውቋትም። ነገር ግን እነዚህን ምልክቶች ስታዩ እንደቀረበች
እወቁ ነው። እና ምልክቶቹ እነዚህን ይመስላሉ። በአሁኑ ጊዜ በየጊዜው እያየናቸው ነው። ከዚህ ላይ አንድ መጥቀስ የምፈልገው ነገር አለ። የዛሬው የደብረ ዘይት በዓል የሚያስታውሰን ምንድን ነው? ባጭሩ ከዚህ ዓለም የምወገድበት ጊዜ ይመጣል። ከዚህ ዓለም ከገጸ ምድር ከስጋዊው ዓለም የምወገድበት ጊዜ ይመጣል። የሌለሁበት ጊዜ ይመጣል። ስለዚህ ምን ማድረግ አለብኝ? ዛሬ ብጠራ ነገ ብሄድ ወይንም በዚች ቅጽበት ብጠራ ምን አይነት ሰው ነኝ? ተዘጋጅቻለሁ ወይ ብለን ራሳችንን እንድንመረምር የሚያነሳሳንና ታሪክ የሚነገረን በዓል ነው። ስለዚህ ይህን ጉዳይ በሁለት እናየዋለን። አንደኛው የምጽአት መታሰቢያ ነው። ይሄ ቀን ብለናል። አሁን የምናወራው ስለ ዓለም ፍጻሜ ነው። ስለ ዓለም ፍጻሜ፣ ዓለም ባለፈች ጊዜ ሁላችንም አብረን እናልፋለን፣ ማንም የሚቀር የለም፣ በዚያ ጊዜ ምን ሆናለን ነው። ነገር ግን እንደ ሰብአዊ ተፈጥሯችን ዓለም ከማለፏ በፊት እያንዳንዳችን በተራችን ልናልፍ እንችላለን። ስለዚህ በዓለም ማለፍና በፍጻሜ ዘመን ብቻ ማተኮር የለብንም። በምልክቶቹ ብቻ ሳይሆን በግልጽ ምልክት የማያስፈልገው ሕይወት አለን። ይሄ ምን ማለት ነው? ዓለም ከማለፏ በፊት እኛ እናልፋለን። ዓለምን ጥለናት ልናልፍ እንችላለን። ምክንያቱም ከእኛ በፊት የነበሩት አልፈዋላ። ለዚህ ምልክት አያስፈልገውም፣ ትምህርትም አያስፈልገውም። ስለዚህ ትናንት የነበሩት የእኛ ወገኖች አልፈዋል። የዓለምን ፍጻሜም መጠበቅ የለብንም ለመዘጋጀት ማለት ነው። ስለዚህ የእኛ ህልፈት የእያንዳንዳችን በግላችን እግዚአብሔር የወሰነልን እድሜ አልቆ ልንጠራ እንችላለን። በዚህ ቅጽበት ምንድን ነው አላሚ ነው እንጂ ምን ይበል ተርጓሚ፣ ባንዲ ከስባል ሟችና ከራሚ ይባላል። ምን ማለት ነው? ለምሳሌ እኔ ብዙ እቅዶች አሉ። ሊቀ ሕሩያን እንደዚሁ እቅድ አለው። ሁለታችንም ያ ያቀድነው እቅድ ረጅም ሊሆን ይችላል፣ የረጅም ጊዜ እቅድ ሊሆን ይችላል፣ የአጭር ጊዜ እቅድ ሊሆን ይችላል። ግን ሁለታችንም ተመሳሳይ ህይወት ላይኖረን ይችላል። ለምሳሌ እኔ አብረን እኔና እሱ እኩል እቅድ አቅደናል። የረጅም ጊዜ የዓመት የሁለት ዓመት ሊሆን ይችላል። እኔ በዚህ ቅጽበት ወይም በነገዋ ዕለት ከዚህ ዓለም ላልፍ ይችላሉ። ምንም የሚታወቅ ነገር የለም። እና የዓለም ፍጻሜ ብቻ አይደለም አሁን የሚያሳስበን፣ የእያንዳንዳችን ህይወት በጣም አጭር ህይወት ነው ያለን፣ በተለይ አሁን ባለንበት ዓለም። እና አሁን ከዚህ የተያያዘ አንድ ነገር ልነግራችሁ እፈልጋለሁ። እውነተኛ ታሪክ ነው፣ በእኔ ህይወት የደረሰ ታሪክ ነው። ሁልጊዜ ይህንን ነው የማስበው፣ ስላሳለፍኩት ህይወት፣ ስላለኝ እቅድ፣ ስለሰራሁት ስራ ሳስብና ወደፊትም አንዳንድ ነገር ሳስብ ከእኔ በፊት የነበሩትን ደግሞ ሳስብ ትዝ የሚለኝ ነገር አለ። አሁን ይሄ ሁሉ የጀመርኩት ይሄ ሁሉ ያለኝ ዝም ብሎ እንዳለ እንደተዝረከረከ ጥየው ልሄድ ይችላለሁ። እና ምን አይነት የሰው ተፈጥሮ ያሳዝነኛል። አንዳንድ ጊዜ ይህን እንደዚህ የሚያሳስበኝ ጊዜ አለ። የሰው ተፈጥሮ ምንም ቢሆን ምንም ዝና ቢኖረው ምንም ሀብት ቢኖረው ምንም በዚች ዓለም መኖር ቢፈልግም ባልጠበቀበት ጊዜ ይሄዳል። እና ግሪክ ሀገር አንድ በጣም ወደው ጓደኛ ነበረኝ። ትምህርት አብረን እንማር ነበር ግሪክ። እና እኔ ወደ አሜሪካ ስመጣ እሱ ከዚያው እየተማረ ነበረ። ከኔ ኋላ ነው የወጣውም ለትምህርት። ከዚያ በኋላ ምን አደረን? ከሶስትና ከአራት ዓመት በኋላ እሱ ግሪኮችን በዩኒቨርሲቲያቸው በሚማረው ውስጥ ኢትዮጵያ ውስጥ አንዳንድ ነገር ለማጥናት ፕሮፌሰሮችን ተከትሎ ወጪውን ሁሉ ችለውለት ኢትዮጵያ እንዲያስጎበኛቸውና እንዲያስተረጉም ይመርጡታል። በዚህ ጊዜ ምን አደረገ? ደወለልኝና እኔ እንደዚህ ተብያለሁ፣ ከስንት ጊዜ በኋላ መሄዴ ነው እና አንተም ፍቃድ ካለ በዚያው ብንገናኝ ይለኛል። ከዚህ አሽብዬን ይህን ፍቃድ ወስጄ የዓመት ፍቃዴን ወስጄ ሄድኩ አዲስ አበባ። ተገናኘን። የተለያየ ቦታ ነበር አልጋ የያዝ ነው። እሱ ያው ከእነሱ ስለሆነ ተለቅ ያለ ቦታ ነበር የያዘው እና አንድ ሳምንት ምናምን እዚያ አልፎ አልፎ እየተገናኘን እየተጫወትን፣ አንድ ቀን ታመመ ብለው ይጠሩኛል። ስሄድ ሻወር ሲታጠብ ወደቀ ተብሎ፣ ከዚያ በጣም ታመመ።
ያልደረስንበት ሆስፒታል የለም። የምንድን ነው በምግብ የተበከለ ምግብ በልቶ ወደ ብሬኑ ስለወጣ በጣም አስቸጋሪ ደረጃ ነው ተባለ። ነገሩን ለማሳጠር ያ ሰው በዚያው ቀረ፣ በዚያው ሞተ። በህይወቴ በጣም አሰቃቂና አስደንጋጭ የሰዎችን ህይወት ምን አይነት ህይወት እንደሆነ ያለው የሰው ልጅ የተረዳሁት በዚያ ጊዜ ነው። እሱ ቀረ። ከዚያ በኋላ እኔ ከአንድ ሳምንት በኋላ ተመልሼ እዚህ ቤቴ ስገባ አላመንኩም መግባቴ። እኔም አብሬ የቀረሁ ነው የመሰለኝ። ስለዚህ ይሄ አሁን እንግዲህ በእኔ ህይወት የደረሰ እውነተኛ ታሪክ ነው። ይሄ እኔ እድሉን ስላገኘሁ ስለነገርኳችሁ እንጂ በብዙዎቹ የሰው ህይወት ይሄ ብዙም እንዲያው ሞት ለእያንዳንዳችን አዲስ ስለሚሆን ነው እንጂ በሰዎች ህይወት ከዚህም የከፋ ከዚህም የዘገነነ ያጋጥማል። እና ምን ለማለት ፈልጌ ነው? የመጨረሻውን የዓለምን ፍጻሜ ብቻ ሳይሆን መጠበቅ ያለብን የኛ ፍጻሜ ከዓለም ፍጻሜ የተለየ ነው። ስለዚህ የኛ ፍጻሜ ምንም አይነት ምልክት ማያስፈልገው፣ ምንም አይነት ትርጉም ማያስፈልገው፣ ትምህርት ማያስፈልገው። ስለዚህ የዛሬው በዓል የሚያስረዳን እያንዳንዳችን ህይወታችንን መለስ ብለን እንድናይ፣ ታዲያ እስካሁን እዚህ ደርሻለሁ፣ እንዴት እንደመጣሁ አውቃለሁ፣ በስጋዬ ብዙ ነገር ሰርቻለሁ፣ ብዙ ነገር አለኝ፣ ነገር ግን ይህ ሁሉ የሚቀርበት ቅጽበት አለ። ምንም እንኳ ሳላዘጋጀው ለሚገባው እንኳ ሳልሰጠው በስነ ስርዓት ሳላቅድ ብጠራ ምንድን ነው የማደርገው? የልጅነት መብቴን ጠብቄ በክርስቲያናዊ ስነ ምግባር እየኖርኩ ነው ወይንስ በክርስትና ተሸፍኜ ሰዎችን እያታለልኩ እግዚአብሔርንም እያታለልኩ ራሴንም እያታለልኩ ስቀልድ ነው ያለው እየቀለድኩ ነው ያለሁት? በአሁኑ ጊዜ ብጠራ ምን አደርጋለሁ? ምን አለኝ ነው? ይህንን ነው የሚያስታውሰን። እና መቼም እግዚአብሔር አምላካችን ትንሽ ጊዜ ወሰድኩባችሁ። እግዚአብሔር ቸር ነው። እግዚአብሔር ቸር ነው። ሰዎች እንደመሆናችን መጠን ኃጢአት ልንሰራ እንችላለን። ግን በነጻ ኃጢአት መስራት የለብንም። ምን ማለት ነው በነጻ? ምንም ነገር ጥይት ተደቅኖባቸው አፈሙዝ ተደቅኖባቸው ከአቅማቸው በላይ ሆኑ ኃጢአት ሊሰሩ ይችላሉ። እኛ ግን ሳይቸግረን ሳይጎልብን እንዲሁ ብቻ በድፍረት ነው የምንሰራው ኃጢአት። ስለዚህ ራሳችንን የምናይበት እንደዚህ አጋጣሚ ጊዜ ስናይ ራሳችንን እንመርምር። ሐዋርያው ቅዱስ ጳውሎስ ወኩሉ ተጽፈ ለተግሳጸ ዘአነ ተጽፈ። ይህ የደብረ ዘይት ትምህርት መድኃኒታችን ኢየሱስ ክርስቶስ የተናገራቸው ምልክቶች እነዚህ የተጻፉት እኛ እንድንማርባቸው ነው፣ እኛ ራሳችን እንድንመረምርባቸው ነው። እና ራሳችንን የምንመረምርበት ልቡን አሰጥቶን ታዛዥና በመንፈሱ የተሰበረ ልብ ሰጥቶን ራሳችንን ተመልክተን ራሳችንን አስተካክለን የማታልፈዋን የእግዚአብሔር መንግሥት ለመውረስ ዝግጆች ሁነን እንድንጠብቅ እግዚአብሔር አምላክ በቸርነቱ ይጎብኘን። መልካም በዓል ይሁንላችሁ። እሺ፣ በጎ ነው። እግዚአብሔር ይስጥልን ወንድማችን መምህር መላኩ፣ ቃለ ሕይወትን ያሰማልን። ሰፋ አድርገህ እንግዲህ ገልጸኸዋል። ልክ ነው፣ እውነት ነው። የእግዚአብሔር ልጆች የሰው ሞቱ ዕለተ ምጽአቱ እንደሚሉ ዛሬ ምጽአትን የምናስብበት ዕለት ነው። ስለ ሁለተኛ መምጣቱ መድኃኔዓለም ኢየሱስ ክርስቶስ በደብረ ዘይት ተራራ ስለተናገረ ነው። መምህራችን በደንብ አድርጎ እንደገለጸው ቅዱስ ያሬድ ደብረ ዘይት ያላት እቺ የአብይ ጾም እኩሌታ። ስለዚህ ምጽአት ብዙዎቹ ምልክቶቹ ያው ሆነው የማያውቁ ምልክቶች ስለሆኑ እውነት ለመናገር ብዙ አሁን ቅድም የጠቀስካቸው ምልክቶች ብዙ ጋዜጠኞች፣ ብዙ የታሪክ ሰዎች ሬከርድ የሰበሩ እንደነበሩ የሰው ሰራሽ ችግሮችም የተፈጥሮ ችግሮችም ብዙዎቹ ሬከርድ የሰበሩ ናቸው። ስለዚህ ይሄ ነገር አንዳንድ ሰዎች በቃ ይሄ እኮ ችግር እንዳለ ነው በዓለም ሁልጊዜ ያለ ምናምን ይላሉ። እና አሁን ያለው የተለየ ነው። እንግዲህ በደንብ አድርጋችሁ ማየት ትችላላችሁ። የተፈጥሮ ችግሮች ሁሉ አሁን በዚህ በ2017 ብቻ የሆኑት ብናያቸው
2018 ምንም ገና ጫቅላ ቢሆንም በዚህ በተወሰነ ወራትም የደረሰው በአለም ያለው ሰው ሰራሽና ተፈጥሯዊ ችግሮች ሰናይ ሬከርድ የሰበሩ ብዙ ነገሮች ሀፕ ሆነዋል። ስለዚህ ይሄ ነገር በትክክለኛ የመምጣቱ ቀን እየቀረበ እንደሆነ ያሳዩናል። በሀገራችንም እንደዚህ እውነት ለመናገር በሀገራችንም አንዳንድ ነገሮች የሚታዩ ያሉ ሬከርድ የሚሰብሩ ነው የሚሆኑት። ለምሳሌ ህዝብ በህዝብ ላይ የነሳል የሚለው እንዲሁም እርስ በርሳቸው ይጣላሉ ፍቅር ተቀዘቀዛለች የሚለው በሀገራችን እንዳሁን ህዝብ በህዝብ ላይ እንደዚሁ የተጣላበት እርስ በርሱ የተገዳደለበት በታሪክ አናይም። እንግዲህ የምታውቁ የታሪክ ሰዎች ካለ መናገር ትችላላችሁ እንጂ እኔ በበኩሌ እስከማየው ድረስ ይሄ የተለየ ነው። ጥላቻው ያለውም የተለየ ጥላቻ ነው። ህዝባችን ይሄ በዚህ መንገድ እርስ በርሱ እንዲህ ተጣልቶ አያቅም። በውስጡ ሁሉ በሰው ሁሉ ጥላቻ ነው የማየው። በሁሉም ሰው ጥላቻ አለና በሀገራችንም ብናይ በአለምም ብናይ እነዚህ ምልክቶች አሁን ገነው ተፈጥሯዊና እነዚህ ሰው ሰራሽ ሆኑ በጣም የገነኑበት ነው። አሁን እስቲዩ አሁን እንደዚህ በአለም ታሪክ ስንት ሀገር ነው አሁን ፌል አድርገው ያሉ ሀገሮች ስትቆጥሩ ፌል ያደረጉ ሀገሮች አሁን ብዙ ናቸው። አሁን ለምሳሌ ወደ ሶማሊ ብንል፣ ደቡብ ሱዳን ብንል፣ ሶሪያ ብንል፣ አፍጋኒስታን ብንል፣ ኢራቅ ብንል፣ ሊቢያ ብንል፣ የመን ብንል፣ ሌላው ብንቆጥር አሁን እንደዚህ በአለም በአንድ ጊዜ ይህን ያህል ሀገሮች ፌል አድርገው እርስ በርሱ ህዝብ እርስ በርሱ እኮ ነው እዛ የአንድ ሀገር ህዝብ ተባልቶ ተባልቶ ተጋድሎ ተጋድሎ እንደዚህ አገሩን እርስ በርሱ የተጠፋፋበት በአንድ ጊዜ በታሪክ እንግዲህ ካወቃችሁ ወጣችሁ መናገር ትችላላችሁ። እኔ ግን እስካነበብኩ ድረስ ያነበብኩትም አሁን እስካሁን በህይወት ዘመኔም ካየሁት እንደዚህ የሆነበት ጊዜ የለም። ህዝብ እንደዚህ የተጨካከነበት እርስ በርሱ ማለት ነው የአንድ አገር ህዝብ እንደዚህ የተጨካከነበት ጊዜ ነገር አይቼ አላቅም። እና ይሄ መጨረሻ ምልክት ካልሆነ እንግዲህ ምን አይነት ምልክት ሰው እንደሚጠብቅ እኔ አላቅም። ብዙ አሁን በእምነት በኩል ያለውም ሆኗል። አሁን መቼም ጊዜ የለንም እንጂ ዘርዝረን ለመግለጽ አንችልም እንጂ ቅድም የተባለው በቤተ መቅደሱ ላይ አሁን ቅድም ስትለው የነበረም ሆኗል። አሁን በሀገራችን ብታዩ ብዙ ነገሮች በሌላ መንፈስ የሆነ የመሰሉ አገር የሚያክል አደባባይ ላይ ወጥተው እንዲሁ ከተማን የሚያናውጥ ስፒከር አድርገው ድራማ እየተሰራ ነው። እንግዲህ በእግዚአብሔር ስም ነው የሚሰራው ያለ እንዲህ አዳን እንዲህ ያልን እያሉ በሌላ መንፈሶችም እንደገና ዝም ብሎ በውሸትም በድራማም የሚደረገው ነገር አሁን በአዋሳ በሌላ በተለያየ ነገር ይሆን የነበረ ብታዩት አደን ነው። በተቀደሰ ቦታ ማለት የተቀደሰች መሬት ነች ኢትዮጵያ። በኢትዮጵያም ይሁን በሌላ ሀገርም እንደዚህ እየተደረገ ነው እና ሁሉ በእኔ በኩል የተፈጸመ ነው የሚመስለኝ። እውነት ለመናገር ከዚህ የከፋ እንጠብቃለን ብለን እንግዲህ ከኖርን ችግር ነው የሚሆነው እና ሁሉ ይዘጋጅ ነው። በአሁኑ ሰዓት እንንቃ፣ እንዘጋጅ፣ ንስሐ እንግባ ነው በእውነት። እንዲያውም በዚህ ዘመን በእውነት በዚህ ሱባኤ በቀረው ግማሽ የአብይ ጾም በእውነት ሁላችሁም የእግዚአብሔር ልጆች ሁላችንም ወደ ቤተ መቅደሱ እየገሰገስን እየሄድ ንስሐ ልንገባ ይገባል። በእግዚአብሔር ስም አሁን ብዙ ነገር ብዙ በቃ ሰው በአገሩ ላይም ብዙ ተንኮል ሲሰራ ብዙ ጉዳት ሲያደርስ ብዙ ከብዙ ከጠላቶች ጋር አብሮ ብዙ ነገር ሲያደርግ ይታያልና ይሄ የምጽአት ምልክት ካልሆነ የምን እንደሚሆን እንግዲህ አላቅምና ጊዜው ደርሰዋል። ስለዚህ ዕለተ ምጽአታችንም ነገር ትሆን ትችላለች። ወንድማችን እንደተናገረው የሰው ሞቱ ዕለተ ምጽአቱ እንደሚለው የራሳችንም አለን ኢየሱስ ክርስቶስም ሊመጣ ይችላልና ተዘጋጅተን መጠበቁ በጎ ነው። እግዚአብሔር ወንድማችን መምህራችንን እግዚአብሔር በጸጋ በረድኤት ይጠብቅልን። እንግዲህ ጊዜያችን ሄደዋል፣ ግን በጣም አስፈላጊ የሆነ ነገር ነበረ። እውነት ለመናገር በዚህ በታላቅ በዓለ ደብረ ዘይት ከዚህ የበለጠ ልነጋገርበት የሚገባ ነገር የለምና በሚበልጠው ነገር ነው ጊዜያችን ያሳለፍ ነው። እንግዲህ ከቀረቡት መርሃ ግብሮች አንዱን መርጠን እናቀርብላችኋለን። 703-606-1976 ደውላችሁ ቴክስት አድርጋችሁ ባለው ነገር አስተያየታችሁ መስጠት ትችላላችሁ፣ ጥያቄዎቻችሁ መጠየቅ ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን
አሁን ወንድማችን አንድ የመጨረሻ ጥያቄ እንጠይቀዋለን። ቀድም ባልናችሁ በዚህ በመጻፉ ዙሪያ መጻፍቶች በጣም ድንቅ የሆኑ መጻፍቶች ናቸው። ዝርዝራቸው እንግዲህ ከዚህ በፊትም ነግረናችሁ ነበር፣ ሌላ ጊዜም ሰፋ አድርገን በእያንዳንዳቸው መጻፍ ላይ ይዘታቸውን በደንብ ለእናንተ ይገልጽላችኋል። ለአሁኑ በመጻፍ ቅዱስ ዙሪያ መጻፍ ቅዱስ እንተዋወቅ የሚለው መጻፍ ቅዱስን ከመጻፍ ቅዱስ ጋር ይተዋወቁ የሚለው መጻፉ በጣም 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 ብዙ ምእመናን፣ ብዙ አገልጋዮች፣ ብዙ አባቶች በጣም ጠቃሚ እንደሆነ አግኝተውታል። በጣም የተለየ መጽሐፍ በሀገራችን እንደዚህ አይነት መጽሐፍ ተጽፎ አያቅም ብለዋል። እውነት ለመናገር እኔም መሰክራለሁኝ። እና መጽሐፍ ቅዱስን በደንብ አድርጎ ቁልጭ አድርጎ የሚያሳይ በጣም ድንቅ የሆነ 81 መጽሐፍቶች ሁሉ ዘርዝሮ የሚያሳውቀ ነው። እና ስለዛ እስቲ ባጭሩ እንግዲህ ጊዜ የለንም፣ በቀደ አሁን አጠር አድርገህ ነው የምታስተላልፈው በአንድ ሁለት ሶስት ደቂቃ ስለ መጽሐፉ እስቲ ንገረን። ከመጽሐፍ ቅዱስ ጋር ይተዋወቁ የሚለው መጽሐፍህን እስቲ በአንተ አንደበት ቢገለጽ ይሻላል ብዬ አስባለሁና በአጭሩ ነው እንግዲህ የምትገልጽልን፣ ጊዜ የለንም። ወደ ወንድማችን። እሺ፣ እንግዲህ አመሰግናለሁ። ከመጽሐፍ ቅዱስ ጋር ይተዋወቁ የሚለው መጽሐፍ ያው ሊቀ ሕሩያንም እንደተናገርከው በመጽሐፍ ቅዱስ ዙሪያ በአማርኛ ከተጻፉ መጽሐፍት የመጀመሪያው ነው። ምክንያቱም 81ዱን ቅዱሳት መጽሐፍት በኢትዮጵያ ብቻ ሳይሆን ዓለም አቀፍ ይዘት ነው ያለው። 81ዱን በአንድ ቦታ በአንድ መጽሐፍ ጽፎ እያንዳንዱን የሚያስረዳ መጽሐፍ በአማርኛ አልተጻፈም። ስለዚህ ነው ይሄ ብቻ ነው የሚባለው። እና ምንድን ነው መጽሐፉ ዓለም አቀፍ ይዘት ያለው ነው። ይሄ ማለት በክርስትናው ዓለም ለምሳሌ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን፣ በካቶሊክ፣ በመለካውያን፣ በጁዳይዝም፣ በፕሮቴስታንት ያሉትን ቅዱሳት መጽሐፍት ሁሉ ቁልጭ አድርጎ በአንድ ቦታ አስቀምጦ ያስረዳል። እና በምን ይከፈላሉ? እንደምታውቁት መጽሐፍ ቅዱስ በሁለት ይከፈላል። አንደኛው ብሉይ ኪዳን ነው፣ ሁለተኛው ሐዲስ ኪዳን ነው። ከዚያ በኋላ ደግሞ ብሉይ ኪዳን በሁለት ይከፈላል፣ አንደኛ የቀኖና መጽሐፍትና ሁለተኛ የቀኖና መጽሐፍት። አንደኛ የቀኖና መጽሐፍት የሚባሉት 39ኙ የብሉይ ኪዳን መጽሐፍት ናቸው። በጠቅላላ የክርስትናው ዓለም በአንድ ላይ የሚቀበላቸው ናቸው። ከዚያ በኋላ ሁለተኛ የቀኖና መጽሐፍት የሚባሉት የተወሰኑት በካቶሊክ ተቀባይነት አላቸው፣ በቤተ ክርስቲያናችን ሁሉንም እንቀበላቸዋለን፣ በመለካውያን የተወሰኑት። ስለዚህ ሁለተኛ የቀኖና መጽሐፍት የሚባሉት በሁሉም ተቀባይነት ሳይኖራቸው በተወሰኑት አብያተ ክርስቲያናት ተቀባይነት ያላቸው ናቸው። እና ተቀባይነት የሌላቸው ለምንድን ነው? ብዙዎቹ ያልተቀበሏቸው ሰብአ ሊቃናት የሚባሉት ብሉይ ኪዳንን ከዕብራይስጥ ወደ ግሪከኛ ሲተረጉሙ በዚያ ጊዜ በዚያ በብሉይ ኪዳኑ ያልነበሩትን ያላገኟቸውን መጽሐፍት ነው አሁን ብዙዎቹ ያልተቀበሏቸው። ያገኟቸው 39ኙን ነው፣ እነሱን ተረጎሙ። ከዚያ በኋላ ግን ሲገኙ እነዚያ መጽሐፍት መከፋፈል መጣ። ግማሾቹ ይቀበሏቸዋል፣ ግማሾቹ አይቀበሏቸውም። እኛ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቀበላቸዋለን ሁሉንም ሁለተኛ የቀኖና መጽሐፍት። በሐዲስ ኪዳን 27 ናቸው የሐዲስ ኪዳን የቀኖና መጽሐፍት። እነዚህ ከ39ኙ ከብሉይ ኪዳን ተደምረው 66 የሚባለው ነው። ከዚያ ውጭ ግን 8 መጽሐፍት አሉ። በሐዲስ ኪዳን 8 መጽሐፍት እኛ ብቻ የምንቀበላቸው ናቸው፣ የሕግ መጽሐፍት ናቸው። እነሱ ከሐዲስ ኪዳን ተጨምረው 35 ሆነው ከዚያ በኋላ ነው 81 የሚሆነው። እና መጽሐፉ በዚህ አይነት መልኩ ከዚያ በኋላ እያንዳንዱን የሚያስረዳ ነው። ጥያቄዎችም አሉት፣ የልምምድ ጥያቄዎች አሉት። እና መጽሐፉ ይህንን ይመስላል። በሰፊው ግን በአውደ ጥናት በኩል በደንብ አስተላልፈዋለሁ፣ በዚያ ትከታተላለች ማለት ነው። አመሰግናለሁ። በጎ ነው። እንግዲህ በአጭሩ ነው። ከዚህ በላይ ሂደን በደንብ ልናብራራላችሁ አስበን ነበረ፣ ጊዜ የለንም። ሌላ ጊዜ እንመለስበታለን። አሁን አውደ ጥናት በሚለው የቴሌቪዥን ቻናሉ እየሄዳችሁ መከታተል ትችላላችሁ። ብዙ ትምህርቶች፣ ብዙ ነገሮች ወደዛ ይጭናል፣ መስማት ትችላላችሁ። የግዕዝ ትምህርትንም በደንብ እያስተማረ ነው። የግዕዝ ትምህርትንም በእኔም ወደ እኔ ደውላችሁ እኔ አስተላልፋችኋለሁ። በጣም ድንቅ የሆነ የግዕዝ ትምህርት እያስተላለፈ ስለሆነ ይሄ ድንቅ የሆነ ጊዜ የማይሽረው ቋንቋ መማር ትችሉ ዘንድ እንግዲህ ወደ እሱ ትሄዳላችሁ። በጣም ትንሽ ነገር አመታዊ ክፍያ እያስከፈለ በጣም ድንቅ የሆነ ትምህርት እያስተማረ ነው። በዓለም ያሉ ብዙ ምእመናን እየተጠቀሙበት ነው። እናንተም ትጠቀሙበት ዘንድ እንወዳለን። ፊደል እንግዲህ በተወሰነ ስለ ፊደል አንድ ነገር እንላለን ብለን ነበር፣ መሰረታዊ የሆነ ነገር። እንግዲህ ሌላ ጊዜ እሱንም እናስተላልፈዋለን። ሌላ በልጆችም አንድ ልንሰራው ያሰብነው መርሃ ግብር ነበረ፣
እሱኳ የምንተወው አይደለም። የሚቀጥለው ሳምንት እናቀርብላችኋለን። በጣም ድንቅ የሆነ በልጆቻችን ልጆቻችን እየጠፉ ነው፣ እዚህ ተወልዶ ያደጉ። ስለዚህ ምን ማድረግ አለብን የሚለው በጣም መፍትሄውም ችግሩ አብራርተን መፍትሄውም የምንጠቁምበት መርሃ ግብር የሚቀጥለው ሳምንት እንሰራለን። ትመጣላችሁ። እግዚአብሔር ሁላችን ይጠብቀን። የዘወትር አገልግሎታችን ቅዳሜና እሁድ ነው በቤተክርስቲያናችን። ቅዳሜም እሁድም እየመጣችሁ የምትፈልጉትን አገልግሎት ማግኘት ትችላላችሁ። የሳምንት ሰው ይበለን። ሁላችንም በጸጋው በረድኤቱ ጠብቆ ሙዋደ ጾሙን አስፈጽሞ ለብርሃነ ትንሣኤው ያድርሰን። የሚቀጥለው ሳምንት በተለየ መርሃ ግብር እናገኛችኋለን። መልካም ሳምንት ያድርግላችሁ። እስካሁን ስትከታተሉት የነበረው ፍኖተ ሕይወት ዘተዋህዶ የሬዲዮ አገልግሎት ነበር።